ሰላም ጤና ይስጥልኝ ወደ ቻናሌ ቤተሰቦች እንደምን አላችሁ? ዛሬ ይሄን የመሰለ ጎመን በኢንስታንት ፓት እንዴት ቶሎ አርገን እንደምንቀቅለው ማሳያችሁ። አይ ነው ጎመን መቀቀል በጣም ቀላል ከተባለው ስራ እንደሆነ ግን በኢንስታንት ፓት አርገን እንዴት ቶሎ እንደሚበስልልን ነው ማሳያችሁ። መጠቀመው ፍሮዝን የሆነውን ጎመንና ኬላ ደባልቄ ነው የምሰራው። እንግዲህ አብራችሁኝ ሁኑ። አሁን እዚህ ጋር ሽንኩርት እና ነጭ ሽንኩርት ነው የጨመርኩት የተከተፈ። ከዛ ዘይት አረግበታለሁ። እሺ፣ ዘይቱን ከጨመርኩ በኋላ ለአንድ ለሁለት ደቂቃ ሽንኩርቱን ነጭ ሽንኩርቱንና ሽንኩርቱን በሰላ አድርገዋለሁ። ከዛ ቲማቲም አለኝ፣ ሶስት ፍሬሽ ቲማቲም ነው የተጠቀምኩት። ቲማቲም ቆንጆ ጣዕም ይሰጥልናል፣ ቲማቲም ጎመኑ ስንጨምር። ከዛ ትንሽ ጨው አረግበታለሁ። በኋላ ስለማልጨምር እቺ በቂ ናት። ጨውም እንደምትፈልጉት መጠን መጠቀም ትችላላችሁ። አሁን እዚህ ጋር ሁለት ባግ ኮላር ግሪን ወይ ጎመን እና ሁለቱም ባግ ደግሞ ኬል ነው ያደረግኩት። በጣም ሲደባለቁ ቆንጆ የሆነ ቴስት ይሰጥልናል እና እንደሱ አድርጌ ነው የምጠቀመው። ትወዱታላችሁ ሚክስ አድርጋችሁ ስትጠቀሙት። ፍሬሽ ጎመን በማናገኝ ሰዓት ፍሮዝን የሆነው ጎመን ቆንጆ ነው። ከዛ ባልቡን ዘጋውና ለ30 ደቂቃ በሃይ ፕሬሸር አበስለዋለሁ። እስካሁን ሰዋቴ በምትለው ነበር የነበረው። እንግዲህ አንድ የ30 ደቂቃ ከሞላው በኋላ ተመልሼ መጥቼ ላየውም ብንተወውም እዛው ኦፍ ያደርግልናል። ኪፕ ዋርም የምትለዋን ግን ማጥፋት መርሳት የለብንም። እዚህ ጋር ኪፕ ዋርም በምትለው ነበር የነበረው። አሁን እሱን ኦፍ አረገዋለሁ። ፕሬሽር ሪሊዝ ለማድረግ ደግሞ ቫልቡን ማዞር ትችላላችሁ። በራሱ ሪሊዝ አድርጎልኝ ነው። አሁን እዚህ ጋር ቆንጆ የሆነ ጎመን ይኸው እንደዚህ በስሎልናል። ቅድም እንደምታዩት ሙሉ ነበረ። እንግዲህ ጎመን ሲበስል እንዲህ ነው ትንሽ የሚሆነው እና እዚህ ጋር ቆንጆ የሆነ ጎመን ነው የሆነልን። ሰርታችሁ ሞክሩት፣ እንደምትወዱት ተስፋ አድርጋለሁ። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ ይሆንላችሁ። አዲስ ሆናችሁ የመጣችሁ ሰብስክራይብ አድርጉ፣ የምሰራው ቪዲዮ ቶሎ እንዲደርሳችሁ። መልካም ጊዜ።